እሺ በጀ ጊዜ ነው ተሰርቀ ያ እንዴ መስብል ተወላላችሁ አንዴ በምን ይቴሪ ነው አቀጠለ ሱንስ ነው ወንድ ዲያትራ ታዲያ ሳሙናውን ሳዘጋጀሽ ምንም ተዘጋጅቷል በባሊ በርሽ የዛኩሽ ነው ሳስከብጪላ ወሸና ወሸት እንግዲህ ያለው ይግደልም ችግር የለም የኔ ደውሮስ ደሙ ላታዘጋጅን ይኖርዋል አዎ የወንድ ሳበቃ እንደ እሺ ወሸና ያሺ ታዲያ በዚህ ለፈ በሳሙኑ በዛ ከመዞር በዚህ ቻርኝ አዎ
እኛ ሰው ደግ ነው እዚህ ጋር ማለት ነው ወስክ ስካም አባባ አንዴ አንዴ አላስቀዋ እንዴ? አላስቀዋ ሳላ